ከአዊ ብሔረሰብ አስተዳደር ጃዊ ወረዳ የተውጣጡ የፋኖ አባላት የመንግስትን የክተት ጥሪ ተቀብለው ወራሪውን የትግራይ ኃይል ለመፋለም ወደ ግንባር አቀኑ የፋኖ አባላቱ ከሌሎች የጸጥታ አካላት ጋር በመቀናጀት በወራሪ ኃይሉ ላይ ድል ለመቀዳጀት ቁርጠኛ መሆናቸውንም ተናግረዋል ሳሙኤል አማራ አዘጋጅቶታል ነፍሱ አማራን የነካ የማርም ነፍሱ አሸባሪውና ወራሪው የትግራይ ኃይል በሥልጣን ላይ በቆየባቸው 27 ዓመታት በሥልጣኔ ይመጡብኛል ያላቸውን ሁሉ ተደራጅተው መብታቸው እንዳይጠይቁና ጥቅሞቻቸው እንዳያስከብሩ ሲያሳድድ፣ ሲያሰርና በጅምላ ሲገድል ኑሯል በሽብር ቡድኑ የተንኮል ሴራ በህብረተሰብ ዘንድ መጥፎ ገጽታ እንዲኖረው ተደርጎ የቆየው ፋኖም እውነተኛ ማንነቱ ለእናት አገሩ ክብር ሲል አንድየ ህይወቱን አሳልፎ የሚሰጥ ጠላትን በብርቱ ክንዱ የሚያንበረክክ እውነተኛ የህዝብ ልጅ እንጂ የሽብር ቡድኑ ሲተርክ እንደኖረው የሐሰት ፕሮፓጋንዳ አይደለም ሲሉ ወደ ግንባር ያቀኑት የጃዊ ወረዳ የፋኖ አባላት ተናግረዋል አባው ዘለቀ ይባላለሁ የአማራ ፋኖ ጎጃም ቀጠና አዊ ጃዊ ወረዳ የፋኖ አመራር ነኝ ፋኖን የኛ ህዝብ እንዳይወደው ጠለሽ የተቀቡ በገንዘብ እየገዙ አሁን ግን ያቀርቶ ነቅቶ ሁሉም የጠራሁልህ ባለስልጣኑም ነጋዴውም ገበሬውም ሴቱም ወንዱም ነቅቶ ይህን ሁሉ ተቋቁሞ አደራ የሰጠን ይህን ብሬን ይህን ሁሉ ቀጭቶ ወደ ግንባር ሂዶ እስከ መቀሌ ድረስ አስኳሉን ሰብሮ ስር መሰረቱን ነቅሎ ጁንታውን ይመጣል ብሎ አደራ ሰጡናል ህዝቡም በሰቆጣ ግንባር ቃውዝባ ግንባር አካባቢ የነበርነ ሰዓት ፋኖ መጣ ሲሉት ካለ ውጊያ አምስት ከተሞች ሲያስለቅቅ በደንጋይ በተራራ እየተንከባለ የሞተበት ሂደትና አሁንም ቢሆን ይህን ቃል ተቀብለን እስተ መጨረሻ ጁንታውን ለመሰስ ለዚህ ለሚያይን አይናይ ለሚያይን ማህበረሰብ ቃል እንገባለን በዚህ በፋኑ ባለስም ፋኖ ዳዊት አይችል ይባላለሁኝ በግንባር እየተፋለመ ያለው ፋኖ ነው አሁንም ለወደፊትም ፋኖ ከፊት ነው ማንኛውም ነገር ወደ ኋላ የሚለው ነገር የለም እስከ መጨረሻ ድረስ እንደመሳለን ብለን ተነስተናል ዝግጁ ነው ለማንኛውም ለምሳሌ ኔ አሁን ብዙ ሰዓት በገንዘብም ሆነ ሁለት መኪኖች አለ ሎጂስቲክስ አቀርብ ነው የነበረ እሱም ተርፎ አልችልስል ወደ ሰሜኑ ደሞ ሄጄ መስዋዕት መክፈል አለብኝ ቢኖ ተዘጋጅቼ የመጣሁኝ የትግራይ ወራሪ ኃይል በአማራ ህዝብ ላይ ይፋዊ ጦርነት ካወጀበት ጊዜ ጀምሮ በተላዩ ግንባሮች ተሰልፈው ጠላትን እየተፋለሙ መቆየታቸውን አስታውሰው ወራሪ ኃይሉ ወደ ጉድጓዱ ሲገባ ድረስ ረፍት እንደማይኖራቸውም ተናግረዋል እንደፋኑ አባል ወራሪ ማንደምስ በታቅም የለንም በያላስም ሁሉም የፋኑ አቅም አለው በቃ እኛ እስከ መጨረሻው ድረስ ደምስ ነው አይደለም እኛ የ መሪታ መሬት መሪት የሁሉም አይደለም መቀሌ ገብተን ነው ምን መለሰው በቃ ህዋት የሚባል ነገር ጨርሰን ነው የምንመለሰው መለሰው ቡድን እስከ መጨረሻው ድረስ ለመፋለም አንድ በመሆን ማንኛውም ትንሹም ትልቁም ሴቱም ወንዱም በመነሳት እስከ መጨረሻው ድረስ ለመፋለም ዝግጁ ሆነ ተነስተናል ወቅቱ በተናጠል የምንጓዝበት ሳይሆን ተደራጅ ተኖራሪ ኃይሉን የምንመከተበት ነው ያሉት ፋኖቹ መንግስት በፈጠረው አደረጃጀት ከሌሎች የጸጥታ አካላት ጋር በመቀናጀት ጠላትን ለመደምሰስ ያላቸውን ቁርጠኝነትም ገልጸዋል ልዩ ሀይል አለ ምኒሽ አለ ፖሊስ አለ በጋራ ተቀናጅቶ የያዘው አላማ አሁን ፋኖ ሲነሳ የብቻውን ውጤት የለው ከላይ ከባለስልጣኑ ከነጋዴው ከማህበረሰቡ አጠቃላይ በጥምር ሁኖ በአንድ ላይ በአንድ አቋቋም በአንድ አደረጃጀት ይዞኑ የወረዳው ባደረገው ጥሪ መሰረት አሁን ይሄንን ተቀብለን ወደ ግንባር እያመራን ነው የምንገኘው